السلام عليكم ورحمة الله وبركاته ودي تكبراتشو አርማጆቻችን ይህ በየሳምንቱ የሚቀርበው የእለተ አሙስ ሴቶች በእስላም ፕሮግራማችን ነው። ሴቶች በእስላም ፕሮግራማችን የባለ ትዳሮች ችግርና መፍትሄ እንደዚሁም ማይጨበጠው ፍቅር ዙሪያ በርካታ መልእክቶች አይ ፕሮግራሞች ተላልፈዋል። የማይጨበጠው ፍቅር ስናነሳ ፍቅር ምንድነው? መቼና እንዴት ሲከሰት ይችላል? መጠኑስ ምን ያህል ነው? መገለጫዎቹ ሳሉት ወይ እውነት አሁን በእያጋጠመ ምናየው ምን ሰማው እውነተኛ ፍቅር ነው? ፍቅር ሲይዘን ምን አይነት ስሜቶች ይስሙናል? ፍቅር እውነተኛና ስሜታዊ የሚባሉ ክፍሎች አሉት? ፍቅር ከያዘ የማይለቅ ነገር ነው? ከጋብቻ በፊትና በኋላ ፍቅር አንድ ነው ወይ ይለያያል? በርካቶች ፍቅር ስም ሲንገላቱና ለከፍተኛ ጉዳት ሲዳረጉ ምናየው ምስጢር ምንድነው? እነኚህን የመሳሰሉት ጥያቄዎች በፍቅር አው ፍቅር ተብሎ ከተሰየመው ቃል ጋር ተያይዘው ሊነሱ የሚችሉ ጥያቄዎች ናቸው። በርግጥ ፍቅር ከጋብቻ በፊት ጉዳቱ አስከፊ ነው። የዛሬውን ፕሮግራማችን በማይጨበጠው ፍቅር ዙሪያ ነውና መልካም ቆይታ ይሁንላችሁ። ፍየዋ ሰልበሻደርሽው ሞቢራ የተከበርሽው ሰማዊ ክብርሽና ተጅደምባ ያንቆርቆርሽው ስልጣን ዘመን ላይ ተፈጥረሽ ግር ሰር የተረገጥሽው በማይጨበጠው ፍቅር የተያዙ የተለከፉ ግለሰቦች ማታ ማታ መተኛትና የእንቅልፍን እርካታ ማጣጣም ይናፍቃቸዋል። ሊሊት የአፍቃሪዎች ቀን ነው የሚለው ብሂል አስተውሱ። እረፍት እንኳን ቢፈልጉ ይህን ጭንቀት የሚያስረሳቸው ነገር ካላገኙ ማረፍ አይታሰብም። በዚህ ክፉ በሽታ በርካቶች ትዳራቸውን በትነዋል። በትዳር ህይወት የመቀጠል እድል የገጠማቸው ካላገቡት የማይሻልና መከራ የበዛበት ውስብስብ ህይወትን ለመምራት ተገደዋል። ደስታና እርካታ አጥተው ለዛ ሌለው ድርቅ ያለ ህይወትን ሲገፉ ተስተውሏል። በአግባቡ አልተገለጸም እንጂ በሽታ አደጋው በጣም ከባድ ነው። ትውልድን አላማ ቢስና ከንቱ ትውልድ እንዲሆን ያደርጋል። በአሁኑ ወቅት የሰው ልጅ የመጀመሪያውና የመጨረሻው ታላቅና ዋናው የህይወት ግቡ እሱ እስኪመለስ ድረስ በያጋጣሚ ሁሉ በቲቪ በሬዲዮ በመጽሔትና በጋዜጣ በፊልምና በድራማ ውስጥ እርሱ ካልተነሳ በፍጹም አይሆንም። የሚነገረውም ሆነ የሚታየው አይጥምም። አንዳንዴ ሌሎች በአካል ላይ የሚከሰቱ ቀላልና ከባድ በሽታዎች ከዚህ በሽታ ጋር ተያያዥነት እንዲኖራቸውም ያደርጋል። ነገር ግን እነኚህ ውስጣዊና ውጫዊ የአካል በሽታዎች ከእርሱ ጋር ሲነጻጸሩ ለእነዚህ ውስጣዊ በሽታዎች ግምት የሚሰጣቸው አይሆንም። ቢሆንም ግን ለኩል ዳዕን ማለትም ለሁሉም በሽታ መፈወሻ መድኃኒት አለው እንደሚባለው ሁሉም በሽታ ይድናል። ከስቃይና ጭንቀት መገላገያ መንገዶች አሉት። ይህ የፍቅር በሽታ ግን መድኃኒቶቹ ቢኖሩም በሽተኞች እንደ በሽታ ስለማይቆጠር መድኃኒቶችን የመጠቀም እድላቸው ዝቅተኛ ነው። መድኃኒቱን መጠቀም ቢሞክሩ ከበሽታው ውስብስብነት የተነሳ በቀላል መገላገል በጣም አደገኛ ይሆናል። በቃ ምን አለፋችሁ አንዳንዴ ሙሉ የህይወት ለውጥ ይፈልጋል። ቁራት ስብናን ይጠይቃል። በሽታ ወይም የፍቅር ልክፍት መሆኑን አምኖ የሚቀበል አእምሮ ይሻል። እነኚህ ነገሮች ባልተሟሉበት ሁኔታ ከበሽታው ለመገላገልና ወደ ተለመደው ሰላማዊ ህይወት ለመመለስ የሚደረጉ ጥረቶች ሁሉ ከንቱ ድካም ይሆናሉ። በቀላሉ ለመዳን ለተጠቂዎች ከባድ ይሆናል። በዚህ የፍቅር ልክፍት የተጎዱ ወንዶች የሴትን ዘር ሲረግሙና ሲያማርሩ እንዲሁም ከሴት ያልተፈጠሩ ያህል ጥላቻን ሲያንጸባርቁ ተደምጠዋል። ከዚህም ከፍ ሲል ሴትን ለመበቀል ሲንቀሳቀሱ ተስተውሏል። ሴቶችም እንደዚሁ በአንድ ወቅት አፍቃሪ ባጣችው ህጋዊ ባለቤቷ ጥላቻ የተነሳ መላውን የወንድ ዘር መጥላቷን የነገረችን እህት የነበራትን ጥሩ ስብዕና ለመቀየርና መጥፎ በቀለኛ ሴት ለመሆን ትናገራቸው የነበሩ ተደጋጋሚ ቃላቶች አይዘነጋም። የፍቅር ልክፍት በሽታ መሆኑ ተዘንግቷል። በሽታ መሆኑን መግለጽ የማይፈልጉ የሰው ዘር ጥላቶች ፍቅር ነው እያሉ ሲያሞካሹት እውቅና ሰጥተው በሚዲያው ሲያስተጋቡና በተደጋጋሚ ህዝብ ጆሮ ሲያደርሱት ይደመጣል። በተለይ በአሁኑ ጊዜ በርካታ ሚዲያ አየር ሰዓት ተሰጥቶት ከወዲያ ወዲህ ሲያንሸራሽሩት ማዳመጥ የተለመደ ነገር ሆኗል። ይህን የፍቅር ልክፍት
ያላወቁት እንዲያውቁት ያልገቡበት እንዲገቡበት ለማድረግ ከፍተኛ እንቅስቃሴ በማድረግ ላይ ናቸው። በዚህ ምክንያት አውቀውም ሆነ ሳይውቁት በዚህ በሽታ የሰውን ዘር እየጎዱት እና ወደ ተሳሳተ የህይወት አዘቅት ውስጥ እየከተቱት ይገኛሉ። በሽታው እንኳንስ የዚህን ያህል ተዘምሮለት ቀርቶ ዝም ተብሎም የሚቻል አይደለም። በአሁን ወቅት ዲሞክራሲ የሚል ሽፋን ገደብ የለሽ ልቅ የሆነ ነጻነት አውጇል። በተለይ የሴቶችና የሕፃናት መብትና እኩልነት ይረጋገጥ በሚል ሽፋን ሴቶች እርቃናቸውን እንዲሄዱ ተደርጓል። በዚህ ምክንያት በርካቶች ለደመ ነፍሳዊ መጥፎ ተግባር ሲነሳሱ፣ ጥቂት የማይባሉ ደግሞ ስሜታቸውን ደብቀውና ጉዳቸውን ሸሽገው መኖርን መርጠዋል። በጣም ጥቂት የሚሆኑት ደግሞ ለተጎዳው ውስጣዊ ስብዕናቸው ማካካሻ ይሆን ዘንድ አስገድዶ መድፈርን እና በሴተኛ ዳሪዎች ጉያ ውስጥ መሸጎጥን በመምረጥ ለሞት ተጋላጭነታቸውን ይበልጥ አስፍተውታል። ለደረም ሰጥቲ ተመሬ ደጀ ወንዴ ላይ ባገሬ ልኩራበት ውቀት መንዝሬ ለቤተሰቤም ላገሬ መብትሽን ድፍረት ረግጦት ክብርሽን ንኬት ገሽጦት እርቃሽን ሰው ፊትላት ደፍሪ ቀለም ርቦኝ ስታድሪ እቴዋ እንዳልስ የለም ጥቂት ችለሽ ውደሪ። ሳይመራንስ ወይም በፍቅር የመለከፍ አባዜ ጋዜጦች፣ መጽሔቶች፣ ሬዲዮኖችና ቲቪዎች እንዲሁም የተለያዩ የመገናኛ ብዙሃን የፍቅር በሽታን ጥሩነት እና አስፈላጊነትን እንዲሁም ያለነሱ መኖር እንደማይቻል በስፋትና በግልጽ በመዘከር ቅስቀሳ ማድረግ ላይ ይገኛሉ። ይህ ጉዳይ ዓለም አቀፍ ስፋቱን ስንመለከትና በመገናኛ ብዙሃን በስፋት ሲሰበክ ትውልድን ለማጥፋት ታጥቆ የተነሳ አካል እንዳለ መገመት አያዳግትም። ለዚህም ፕሮግራም ስራ ማስኬጃና ማስፈጸሚያ የሚሆን ከአባታቸው ኢብሊስ መመሪያ ተቀብለው የሚያስፈጽሙ ይመስላል። ይህንን ለማስፈጸም ጋሻ ጃግሮቹ በከፍተኛ በጀትና የሰው ኃይል እየተንቀሳቀሱ ይገኛሉ። ፊልሞችና በርካታ ቴሌቪዥን ፕሮግራሞች ለዚህ በሽታ ማስፋፊያነት ተብለው የተዘጋጁ ናቸው። ከዚህ በላይ የሚገርመው እነኚህ አካሎች በሽታውን በብዛትና በስፋት ማሰራጨታቸው ህዝብን መግደያና ማጥፊያነት እንደሆነ እና የማህበረሰቡ ጠንካራና አምራች አካል የሆነ ወጣቱ ክፍል ዓላማ ቢስና ከንቱ እርባና የሌለው የሆነ መሆኑን እንኳ እንዲታወቅ አይፈልጉም። መመራመርና መፍትሄውን ለማግኘት መንቀሳቀስ በፍጹም አይሹም። ምክንያቱም የተደበቀ ተውልድን የማበላሸትና ማጥፋት ግብ ስላላቸው መሆኑ ነው። የአዳም ዘር በሙሉ ትንሹም ትልቁም ሴትም ሆነ ወንድ ሳይቀር የዚህ በሽታ ተጠቂ እንዲሆን ይፈልጋሉ። ለዚህ ማረጋገጫ በየቦታው የሚደፈሩ ጻናትና ወጣ ሴቶች አሳዛኝ ኡታን ማዳመት በቂ ነው። ዛሬ ዛሬ በያቅጣጫው የሚሰማው ሮሮ እገሌ እገሊት አፍቅሮ በበሽታው ተለክፎ የመጀመሪያ ሚስቱን ፈቶ እገሊት አገባት ልጆቹም ተበተኑ የእድሜ ባለጸጋው ሽማግሌ በትንሿ ልጅ ፍቅር ተነድፎ አፈቀርኳት አበድኩላት በሚል የፍቅር ሽፋን የቀድሞ ቤቱን አፈረሰ። እገሌ እገሊት አፍቅሮ ስለከዳችው ጥቃት ፈጸመባት፣ በፍቅር ሰበብ ሕይወቱ ተበላሸ፣ ሥራ አስጠላው፣ ለእብደት ተዳረገ፣ ትምህርቱን አቋርጦ በየጫት ቤት ይዞራል፣ ራሱን ጣለ እና የመሳሰለው ወሬዎች የምንሰማው ለዚህ ነው። በዚህ በሽታ የተለከፉ ሰዎች የአእምሯቸው የማሰቢያ ሚዛን ከመዛባቱ የተነሳ ጸያፍ የሚባል አእምሮ የማይቀበላቸውን ሥራዎች ሲሰሩ ይስተዋላል። የ55 ዓመቱ ጎልማሳ ከሶስት ዓመቷ ጨቅላ ሕፃን ጋር ወሲብ ፈጸመ ወይም አስገድዶ ደፈራት የተባለ ወሬ መስማት የተለመደ ነው። በዚህ ልክ የሚዲያ ቅስቀሳና በዚህ ክፉ በሽታ ሰበብ በዓለማችን ላይ በርካታ አደጋዎች ተከስተዋል። አሁንም እየተከሰቱ መሆኑ ልብ በሉ። በዚህ በሽታ በቀጥታም ይሁን በተዘዋዋሪ መንገድ በርካቶች ለህልፈት ሞት ተዳርገዋል። ውድ የሆነች ሕይወታቸውን አጥተዋል። አኼራንም ሆነ ዱንያንም ወይም ሰማያዊ ቤታቸው ሆነ ምድራዊ ሕይወታቸው አበላሽተዋል። ለሁለት አገር ኪሳራ ተዳርገዋል። ይህ በሽታ ከበርካታ የሰው ልጅ ላይ ሰላማዊ ሕይወትን፣ መረጋጋትን፣ ደስታና እርካታን ያነሳ ስለሆነ ዳግም መሰቃየት ከምንም በላይ ያሳፍራቸዋል። ከዚህ በሽታ የተረፉት ኪሳራ መሆኑን ተረድተው ይህ ብዙ መከራና ስቃይ ዳግም
እንዳይነካቸው ሲጠነቀቁ ይታያል። ነቢጋት ግል ከወጡት የሴቶች ታሪክና ባረባ መናደር ትተሽ ለትዳር ግምት ስጭና መስገጃሽ ላይ ታገሽ ያንቺን ድል ይመጣልና። በአንድ ወቅት በአንዲት ሴት ፍቅር የተንገላታ አንድ ግለሰብ ስለዚህ ነገር ሲነሳ አይኑ ይቀላል። አይኑ በእንባ የተሞላ ነው የሚያወራው። እልህና ቁጭት በግልጽ ይስተዋልበታል። ዳግም ወደዚህ ህይወት መግባት በጣም ያስፈራዋል። ማንን ነው ማገባው እያለም በብዛት ይጨነቃል። የዚያን አይነት ስቃይ ይገጥመኝ ይሆን? የተጎዳ ውስጤን የመጠገን አቅም ይኖራት ይሆን? እኔ እስከ መጀመሪያው ቁስሌ ያገግሜ ልቤ ለእርሷ ወይም ለማገባት ሴት ክፍት ሆኖ ይቀበላት ወይም ያፈቅራት ይሆን? እና የመሳሰሉት ጥያቄዎች በየወሬው መሃል ሲቀላቅል ይስተዋላል። በዚህ መልኩ የሚሰቃዩት ቤት ይቁጠራቸው። በፍቅር ልክፍት በሽታ የተለከፈ በተቃራኒ ጾታ ጉዳይ ላይ አስቦና አስተውሎ መጓዝ ይከብደዋል። ሁሌም ደመነፍሳዊ ፍላጎቶች ይነዱታል። ይህን ድንጋጤ ፍርሃትና በራስ አለመተማመን በየአጋጣሚው በግልጽ የሚስተዋሉ ማንነታችን ይሆናሉ። ለስሜትና ለግል ፍላጎት እንጂ ሌላ ምንም የሚታያቸው ነገር አይኖርም። አንድ ነገር ለእኛ ያለውን ጥቅምና ጉዳት ማመሳሰን አይታሰብም። ስለዚህ ታሞ ከመማቀቅ አስቀድሞ መጠንቀቅ የሚለውን አባባል ሁሌም ልናስታውስ ይገባል። ከህጋዊ ጋብቻ ውጪ የሚደረግ ፍቅር ዱንያችንም ሆነ አኺራችን ለኪሳራ ስለሚዳርገን ጠንቀቅ ማለት ይገባል። ለዛሬ አበቃው። ሰላም አለይኩም ወራህመቱላሂ ወበረካቱ። የኸድጃና የአይሻ የሴሶች መነሻ የትግሬው ገት መድረሻ ሳይሆን የትዳር መረሻ ሶላት ነውና ጉልበቱ አላዚ ትግስት ጽናቱ የጊዜ መግፊያ ብልሃቱ ተስፋ ሳትቆርጪ በኩርፊያ ምክንያት ላይሆንሽ መዝነፊያ